ከመንግስት ህግ የማስከበር ዘመቻ ጎን ለጎን በተለያዩ ዘርፎች የሚገኙ ምሁራን ለሀገር ይጠቅማል ያሏቸውን ምክረ ሐሳቦች ማቅረብ የዜግነት ኃላፊነታቸው ስለመሆኑ በተለያየ መልኩ ይገለጻል። ኢቲቪም ከወቅታዊ ሀገራዊ ጉዳይ ጋር በተያያዘ የምሁራን ሚና ምን ሊሆን ይገባል ሲል ህግ አዋቂዎችን ጠይቋል። ዛሬ ሀገር ከደረሰችበት ሁኔታ አንጻር ህግ የማስከበሩ ጉዳይ ጥያቄ ውስጥ የማይገባ ነው የሚሉት የህግ ባለሙያዎቹ ዛሬም የምሁራኑ ድርሻ ሊሆን የሚገባው በሀገሪቱ ዘላቂ ሰላምን ለማምጣት የትኛውም ማህበረሰብ በህግና ስርዓት እንዲመራ ማስተማር እንደሆነ ይገልጻሉ። የተለያዩ ኢንሲደንቶች በዚህ 2 አመትና 2 አመት ተኩል ውስጥ ተከናውነዋል። ንጹሃን ምንም ከጉዳዩ ጋር ግንኙነት የሌላቸው ሰዎች ተገለዋል። በተለያየ ገጠሚ ከፍተኛ ንብረት ወድመዋል። የመንግስትም የግለሰቦችም ሀብት ተዘርፏል። ብዙ ንብረት ወድመዋል። ምሁራንም በዚህ ረገድ የተለያየ አስተዋጽኦ ህጉን በማስተዋወቅ ማስረጃ በመስጠት ማህበረሰቡም ኢቭን ማስረጃ እስከመስጠት ድረስ መተባበር ግዴታ እንዳለበት ይታየኛል። ከዚህ ቀደም በነበሩት ሁኔታዎች አፋኝ ህጎች ነበሩ ሊባል ይችላል። አስቸጋሪ ሁኔታዎች ነበሩ ሊባል ይችላል። አሁን ህጎቹ ተቀይረው ሰላማዊ ሁኔታ የነጻነት አየር በሰፈነበት ጊዜ ሊቃን ለማህበረሰባቸው የሚጠቅም ነገር ለማከናወን ወደ ኋላ ሲሉ ዳተኝነት ሲያሳዩ በእውነት በጣም የሚያሳዝን ነገር። አሁን ሊወቀስ የሚገባው ማንም አይደለም። መጠየቅ ያለበት ሊቁ ራሱን። ህግን ማስከበር ደግሞ መሰረታዊ ነገር ስለሆነ ሀገርም የምትረጋው በህግ ስለሆነ በዚህ ነገር ተወሰደው እርምጃ ተገቢ ነው። በወንጀል የሚፈለጉ ሰዎችን አሳልፎ በመስጠት ከዛ በኋላም ሰዎቹ ለፍርድ እንዲቀርቡ በማድረግ መጠናቀቅ ያለበት ጉዳይ ነው። ተጨማሪ የሰው ህይወት ኪሳራ ሳያስከትል፣ የንብረት ኪሳራ ሳያስከትል ማለት ነው። ዘመቻው ወንጀል ፈጽሟል ተብሎ የጠረጠሩ ሰዎችን የሚመለከት ጉዳይ ብቻ እንደሆነ እንዲገነዘቡ ማድረግ እና በህብረተሰቡም ዘንድ አላስፈላጊ ከሆነ በተለይ ይሄ የጥላቻው ፖለቲካ ከፈጠረው ድባብ አንጻር አላስፈላጊ የሆኑ ጥቃቶች ወይም አላስፈላጊ የሆኑ የማገለል ሁኔታዎች እንዳይከሰቱ አበክሮ ማስተማር የምሁራን ድርሻ ነው። ከወቅቱ ጋር በተያያዘ ህዝብን በተለያዩ የፕሮፓጋንዳ ዘመቻዎች ለማደናገር የሚጥሩ ግለሰቦችንም ይሁኑ ቡድኖችን ለይቶ በማጋለጥ ለህዝብ ከማሳወቅ አንጻር ምሁራንም ድርሻ እንዳላቸው የፖለቲካና ዓለም አቀፍ ግንኙነት ባለሙያው ሀሳብ ነው። ምሁራን መንግስትንም በሰላም ወዳዱን ማንኛውንም ወገን መደገፍ ያለባቸው አንደኛ በአገራችን ያለው ነባራዊ ሁኔታ ምን ይመስላል? ሁለተኛ መሬት ላይ ያለው ሀቆች ምን ይመስላሉ የሚለውን ነገር ለህዝቡ ትክክለኛ መረጃን ከማሰራጨት አንጻር የላቀ ድርሻ መጫወት ይችላል የሚል እምነት አለኝ። ከዚህ ባለፈም የህግ ማስከበር ዘመቻው የኢትዮጵያ የውስጥ ጉዳይ በመሆኑና የተለያዩ የኢትዮጵያ ተላቶች በሀገር ጉዳይ ላይ ጣልቃ ለመግባት ማሳሰፋቸውን የምሁሩ ክፍል ተገንዝቦ ለዓለም አቀፉ ማህበረሰብ ጉዳዩን ማስረዳትና ማስገንዘብም አለበት ይላሉ። ቀጠናውም የትርምስ ቀጠና እንዲሆን አንዳንዶቹ በመረጃ እጥረት ሌሎቹ ደግሞ ሆን ብለው ቀጠናውን የትርምስ ቀጠና ለማድረግ የሚሰሩ ኃይሎች ስላሉ አሳስፈው ያሉ ቲሞች ስላሉ እነኛን የማስታገስ ስራ ኃላፊነት ያለባቸው ምሁራን ስለሆኑ ሰላም እስኪሰፍን ድረስ ትግራይ ክልል ዲሞክራሲያዊ ስርዓት ህገ መንግስታዊ ስርዓት እስኪረጋገጥ ድረስ የምሁራን ሚና መሆን ያለበት ይሄ ግጭት ቀጠናዊ ይዘት እንደሌለው በሚችሉት ቋንቋ ሁሉ በእንግሊዘኛ ሊሆን ይችላል፣ በአረብኛ ሊሆን ይችላል፣ በአማርኛ፣ በትግርኛ፣ በፈረንሳይኛ፣ በሁሉም ቋንቋ ከሀገራችንም ከውጭ ሀገር ካሉ ቋንቋዎች ተደራሽነቱ ለዓለም ሁሉ እንዲሆንና ዓለም የተሳሳተ ዝንባሌ የተሳሳተ መረጃ እንዳይደርሰው ሚናቸው የላቀ ነው። እንግዲህ በምንመለከትበት ጊዜ ከምሁር የተሻለ ለብዙ ቋንቋዎች ኤክስፖዠር ያለው የህብረተሰብ ክፍል የለም። ከወቅታዊ ሀገራዊ ጉዳይ ጋር በተያያዘ ነገሮች መስመር እስኪይዙ ድረስ ታዲያ ዜጎች ተጠያቂ ከሚደረጉ ህገ መንግስታዊ ጥሰት ከፈጸሙ ቡድኖች ከሚወጡ የውሸት መረጃዎች ራሳቸውን በመጠበቅ ለህግ መከበር ኃላፊነታቸውን እንዲወጡም ምሁራኖቹ አሳስበዋል።